ቀለበቱ በእውነተኛ ታሪክ ላይ የተመሰረተ ተከታታይ ትረካ ነጻነት ከመስኮቱ ዳር ተቀምጣ አይኗን መንገዱ ላይ እንደተከለች በሐሳቡ ቀያኖስ ውስጥ ተዋጅቃለች አልፎ አልፎ እንባዋ ከእነዚያ እንቅልፍ ካጡት አይኖቿ እየተንከባለለ አሳዛኝ ጠይም ጉንጮቿን አቋርጦ በብጥሌ የሌሊት ልብሷ ያልተሸፈነው ደረቷ ላይ ይንጠባጠባል። እሷ ግን አልፎ አልፎ ወይ ጉድ እያለች በረጅሙ ከመተንፈሷ በስተቀር በዚያች ክፍል ውስጥ መኖሯ እስከተጠራጠር ድረስ አትንቀሳቀስ። በድንገት አይኖቿ ከአልጋው በላይ ወደ ተሰቀሉት ፎቶግራፎች ተወረወሩና እንባዋ እንደ ጅረት ውሃ መዥጎድጎድ ጀመረ። ከመኮንን ጋር አብረው የተነሷቸው ፎቶዎች ናቸው። አሁን የሷ የብቻዋ የግሏ የነበረው መኮንን ነው። መኮንን ጎበዝና ታታሪ የሆነ ጎልማሳ ነው። ቀንቀን በሙያው ኮምፒውተር ላይ እየሰራ ማታ ማታ ደግሞ በስራው ለማደግ እንዲረዳው ይማራል። ነጻነትም ኮሌጅ ገብታ የተማረችው ከእሱ ጋር ከተዋወቀች በኋላ ነው። ሰው ያረገኝ እሱ ነው ትላለች ለዘመድና ለጓደኞቿ። ነገር ግን ይህ ምስክርነቷ መቼ ነው የምትጋቡት ከሚለው ጭቅጭቅ አላስጣላት። በተለይም ሀገር ቤት እናቷ ጋር ስትደውል ዋ ብቻ አድሚሽን ፈጅተሽ በኋላ እንዳይቆጭሽ የሚሏት ቃላት እሳት ሆኖባታል። መኮንንና ነጻነት ከተዋወቁ 6ኛ አመታቸውን ሲያስቆጥሩ አብረው አንድ ጣሪያ ስር ሲኖሩ 2ኛ አመታቸውን ይዘዋል። በእግ ካለመጋባታቸውና ልጅ ካለመወለዳቸው በቀር የሚኖሩት ያላቸውን አብረው ተካፍለው ገንዘባቸውን ደባልቀው አንተ ትብስ አንቺ ተባብለው ቢሆንም መኮንን ስለ ትዳር ሲነሳበት መሸሹ ነጻነትን ያሳሰባት መጥቷል። ቆይ ትምርቴ ልጨርስ ምን አስቸኮሎሽ ይላታል ስታነሳበት። ሌላ አላማ ይኖር ይሆን ጥሏት ቢሄድስ? ወይም ትምርቱን እስኪጨርስ ብቻ ይሁን አብራት የሚኖር? ጓደኞቿ እንደሚሉት ኑሮ እንዲቀለው የተጠቀመባት ይሆን? የፈራችው ነገር አልቀረ። ሰሞኑን የስልክ ሽክሽክታ አብዝቷል። እሷ አጠገቡ ካለች መልሼ ደውላለሁ ብሎ ስልኩን ይዘጋዋል። በጣም ያጠራጥራት ከስራ በኋላ ትምርት ቤት በሌለው ቀን እንኳን ቤት በጊዜ ከገባ ይሄው ሳምንት አለፈው ያልጠረጠረ ተመነጠረ አለች። ከራሷ ጋር ያወራች በትግስት ተከታትላም እጅ ከፍንጅ ልትይዘው ወሰነች። ያኔ ለሷም ይቆርጥላታል። መኮንንም በበኩሉ የእሷ ጸባይ ግራ አጋብቶታል። ለሊት ጀርባዋን ያቀፈ ሲተኛ እሱም ሳምንት ሞላው ገና የፍቅር ጨዋታ ሲጀምር ዛሬ ደክሞኛል የሚላት ጭርምር ሲሰጠዋል። የእሱ ነጺ የግሉ የብቻው የፍቅር ጨዋታ ተጫውታ የማትጠግበው ነጺ በድንገት መለዋወጦ አስክቶታል። የሆንሹ ነገር አለ ብሎ በተደጋጋሚ ቢጠይቅም ምን ሆንኩ ምን ሆናለሁ የሚል ቁጣ መልስ ስላገኘ ላለመጨቅጨቅ ብሎ ትቷታል። ለዚያውም ለአጭር ጊዜ ምን አጨቃጨቀው? ሚስጥሩ ጋድ የሚወጣበት ጊዜ በሰዓታት እየተቆጠሩ ነው። ነጻነትም በበኩሏ ክትትሏን አጣጣፈች። እንደው ጭንቅ ሲላት ለሚስጥረኛ ጓደኛዋ ደውላ ሰላምዬ መኮንን ሰሞኑን ተለዋውጦብኛል ከሌላ ሴት ፍቅር ሳይዘው አይቀርም ብትላት አይ አንቺ ደግሞ እሱ በጣም ነው የሚወድሽ አርፈሽ ተቀመጪ ካለቻት ወዲህ ለሰው ማማከሩ ትተዋለች። አንድ
አንድ እህቴ የምትላት ጓደኛዋ እንኳን በእሱ በኩል መቆርቆሯ ቅርብ ያሰኛትም እውነቱ በጋድ ሲወጣ ታውቀው የለ ምን አስቸኮላት? ምን ነው ጅን በሰበረው? አለች ነጻነት። በድንገት ከነጎደችበት ዓለም ተመልሳ እየተንቀሳቀሰች ለካስ አንዳንዴም አለማወቅ ይመረጣል። ዛሬ ጧት በገዛ እጇ ፈልፍላ ያወጣችውን ጉድ አስባው አልማውም አታውቅም። ይህ የተረገመ ስልክ ያመጣው ጣጣ ዛሬ ጧት ሁለቱንም የቀሰቀሳቸው የመኮንን ስልክ ማንባረቅ ነው። መኮንን እንደ ሰሞኑ ልማዱ በእንቅልፍ ልቡ አንስቶ መልሼ ደውላለሁ ብሎ ዘጋውና አይኑን ያሸና ሆዱን ያከከ ወደ መታጠቢያ ቤት እየተንደረደረ ሲሄድ የተኛች መስላ ያደፈጠችው ነጻነት ገለጥ ብላ ስልኩ ላይ አፈጠጠች። መኮንን ጊዜ ሳያጠፋ የመታጠቢያ ገንዳውን ውሃ ሲከፍት ተሰማት። ከእርሷ ጋር ትንሽ ከተሟገተች በኋላ ማን እንደደወለ ለማየት ስልኩን በሚንቀጠቀጡ ጣቶቿ ከፈተችውና በድንጋጤ አፏን ያዘች። ሊሆን አይችልም ብላ ለማጣራት የተደወለባቸውን ቁጥሮች በሙሉ እየተጣደፈች መተንተን ያዘች። እጅን በሰበረው ያለችው ለዚህ ነው። የመኮንን ስልክ በራሷ ጓደኛዋ ቁጥር ነበር የተሞላው። አሁን በሰላምዬ ሰላማዊት ጓደኛዋ ብቻ ሳትሆን እግዚአብሔር የሰጠኝ እህቴ የምትላት ብዙ ክፉና ደግ አብረው ያሳለፉ ሚስጥረኛዋ አማካሪዋ ስትሳሳትም ተቆጫዋ በሰው ሀገር ላይ አንድ አለችኝ የምትላት አለኝቷ መመኪያዋ ነች። ሊሆን አይችልም አለች። ደግሞ ሰውነቷ ግን በቅናት እየተንቀጠቀጠ መኮንን ያለወትሮ ቶሎ ውሃውን ሲዘጋው ሰማችና ስልኩን ቦታው አስቀምጣ የተኛች ለመምሰል ፊቷን አዙራ ተኛች። አቤት ሰውነቷ ውስጥ የሚተረማመሰው ስሜት፣ ቁጣ፣ ቅናት፣ ተስፋ መቁረጥ፣ ብቸኝነት፣ አረስንቱ ሰውነቷ ጋየ። መኮንን የተጣደፈ ከለባበሰ በኋላ ነጺ ነጺዬ እንዳይረፍድብሽ ተነሺ አላት። ከዋለዋ ጀርባዋን እየደባበሰ እጁ ሲነካት ኮረንቲ የያዛት ይመስል ተስፈነጠዘች። ውይ አለማፈር አለች በሆዷ። ትዕግስቱን ይስጣት እንጂ እጅ ከፍንጅ ልትይዘው ቆርጣ ተነስታለች። ግን ከሰላምዬ ጋር ብላ አሰበችና እንቧ ትራሷ ላይ ክልብስ አለ። ጉድን ያላወቀው መኮንን ንግግሩን ቀጠለ። ዛሬ ማታ ራት ውጪ ነው የምንበላው፣ በኋላ ደውልልሻለሁ። አቤት ያንን አረንጓዴ ቀሚስሽን ብትለብሽ እንዴት እንደሚያምርብሽ አለና ፊቷን እንዳዞረች ማንጅራቷ ላይ ስሟት እየተጣደፈ ወጣ። ወዴት ይሆን የሚሄደው? ይቀጥላል። የተከበራችሁ ውድ የሴት ሚዲያ ቤተሰቦች ቀለበቱ ክፍል 1 በዚህ መልኩ ተጠናቋል። ቀጣዩን ክፍል በሌላ ቪዲዮ ይዤላችሁ እመጣለሁ። ሀሴት ሚዲያን ሰብስክራይብ በማድረግ ቤተሰብ እንሆንላለሁ። አመሰግናለሁ። We'll be right back.